ከዚህ በፊት የመቶ ሺህ ብር ሹቻ ሳይታን ነበር በጣም የሚያማምሩ በጣም የቱን ይገዛው እነሱ አንስ ብለው በሳይዝ ደግሞ ከነሱ የሚበልጡትን በዋጋ ይበልጣቸዋል በቃ ስለዚህ ባነስ አይደለም ገዝታል አልገዛም አልገዛም በጣም ግን ፕሮግራሙ ላይ ደስ ያለኝ ነገር በጣም ስለብዙ ነገር ሲያሳዩአቸው ቶሎ ትሬንስ ያደርጋቸው ቶሎ ሲያለማምዳቸው የተባሉት ነገር ቶሎ ይይዛሉ በጣም ነበር ደስ የሚሉት ስለዚህ በስልጣና ማይስተካከል ነገር የለም በተለያየው ዓለማት ላይ እናቃቸዋለን የሰለጠኑ ውሾች የፖሊስን ስራ ሲያግዙ የተለያየ ነገር ሲያደርጉ በተለያየ ወንጀል እኛም ሀገር ላይ እነሱ ስላሉ እንዴት ነው የሚሰለጥኑት ያለው ነገር ምን ይመስላል ማዕረግም አላቸው የሚባል ነገር አለ እዛው ቦታው ድረስ እንሄድና አንድ ልዩ ፕሮግራም ወደ እናንተ እናደርሳለን አብራችሁን ቆዩ አይ ስራው ማለቁ እኮ አይቀርም ያው ትንሽ ሰዓት ስለሚፈልግ ሰዓት ይፈልጋል ትንሽ አይ ምሳ ሰላም እንዴት ነህ? እንዴት ነህ? እግዚአብሔር ይመስገን። ቤቶቹ እንኳን ደህና መጣችሁ። እንኳን ደህና ቆየ። ሰላም ናችሁ? አላህ እንዴት ነው? ስሙት ማለት ኮማንደር ሲዩም ኃይል ይባላልኝ። ኮማንደር ከአዲስ አበባ ፖሊስ ኮሚሽን የቋሚ ጥበቃ ቶር ወርሂ አይ ዳይሬክቶሬት የተረፈንጂ ሰሳ ጥበቃ ስምሪት ዲቪዥን ኃላፊ ነኝ። በክፍላችን ያው ያነፍናፊ ውሻዎች አሉ። እነዚህ ያነፍናፊ ውሻዎች በሶስት ዲፓርትመንት ነው ያሉት። አንደኛው የጸረፈንጂ ያነፍናፊ ውሻ ነው። የጸረፈንጂ ያነፍናፊ ውሻ በአብዛኛው በከተማ ደረጃ የስጋት ኤሪያዎች የገበያ ቦታዎች ህዝብ የተሰበሰቡባቸው ቦታዎች ላይ ወንጀል እንዳይፈጸም የፍንዳታ ስጋት እንዳይፈጸም እዛ ቦታ ላይ በመገኘት በየስብሰባዎቹ አዳራሽ ላይ በመገኘት ስብሰባ ከመደረጉ በፊት በእነዚህ አነፍናፊ ውሻዎች የማሰስና የማነፍነፍ ስራ ነው የሚከናወነው። ሁለተኛው ዲፓርትመንት የጂፒ ነው። አጠቃላይ የሁለገብ ነው። የዱካ ክትትል ነው። በስውር ተደብቀው ወይም ተገለው የተቀበሩ ሰዎች ከአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዳይሬክቶሬት ጋር በመነጋገር በእነዚህ በጂፒ ውሻዎች ነው የተፈልጉ ያገኛቸው። ሌላ ሶስተኛው የአደገኛ እጽ አነፍናፊ ውሻ ነው። እነዚህ የአደገኛ እጽ አነፍናፊ ውሻዎች አብዛኛው ተግባራቸው አደገኛ እጽ ተጠቃሚዎችና አደገኛ እጽ ይገኝባቸዋል የሚባሉ ቦታዎች ላይ ሄዶ ኢንፎርሜሽን ሲመጣ ከክፍለ ከተማ ከኮሚሽኑ በሚሰጠው ትእዛዝ መሰረት እነዚህ ተግባሮችን በቦታው ላይ በመገኘት ነው ያን ተግባር የምንፈጽመው። ሌላ ከአዲስ አበባ ከፌዴራል ፖሊስ ጋር በመገናኘት በአዲስ አበባ ኤርፖርት እገዛ በምንጠይቅበት ጊዜ አንድ ላይ ከፌዴራል የፖሊስ አነፍናፊ ጸረ ፈንጂ ጋር የጋራ ስራ ነው የሚሰራው። እነዚህ እያንዳንዶቹ የውሻዎቹ ስም ነው። እነዚህ ውሻዎች ከእንግሊዝ ሀገር ነው በአብዛኛው የመጡት። ግን የተመሰረተው በ1977 ዓ.ም ከምስራቅ ጀርመን በመጡ ጀርመናውያን ይህንን በወቅቱ በነበረው መንግስት ከምስራቅ ጀርመን ጋር በነበረን ግንኙነት የጀርመን ሼፐርድ እና የቤልጅየም ሚሊኒየም ውሻዎች እንዲመጡ ተደርገው ስልጠናው እየተሰለጠነ ያለበት ሁኔታ ነው ያለው። ምን ምን አይነት ውሻዎች አለው? እነዚህ አሁን የጀርመን ሼፐርድ እና የቤልጅየም ሚሊኒየም ውሻዎች ናቸው። አብዛኛው የምንጠቀምባቸው እነሱ ነው። አብዛኛው እነዚህ ሶስት ዲፓርትመንቶች በአጠቃላይ የሚሰሩትን ስራ ያው ባለሙያዎች አሉ። እነዛ ባለሙያዎችን በመጠቀም አጠቃላይ የስራውን ክፍል ለህብረተሰቡ እንድታሳውቅልን እንፈልጋለን። ስለዚህ ዛሬ በደንብ ሶስቱንም ዞር ዞር እያልኩኝ ያለው ምን ያክል ውሾች አሏችሁ ብዛት? አሁን ያሉን 23 ናቸው። 23 ውሾች በተለያየ ዲፓርትመንት? አዎ ተማሪ። ስለዚህ ሁሉንም አብሬያቸው አድርግ ያሉኝን እያደረግኩኝ አይነክሱኝማ? አይነክሱ፣ ለማዶች ናቸው። ምንም እንትን ችግር የለባቸው። ዛሬ እንግዲህ ያው ስራ ተሰጥቶናል። እያንዳንዳችሁ በተመደባችሁበት ግድ ቦታ ላይ የተሰጠንን የስራ ቦታ ላይ በየዲፓርትመንታችሁ ተግባሮቻችሁን ትፈጽማላችሁ። ኦልድ ሆፕ ሲት ኩክ ማርች ስለዚህ ስራው ተጀምሯል። አሁን የተለያየ ዲፓርትመንት ስላለ ወደ መጀመሪያው ነው የምንሄደው። ሰላም እንደምን
እግዚአብሔር ይመስገን እንዴ ነው ሰላም ቆይ አይ አይ ምንም አይነገኝ ነው እሱ ጋር ቆይ ትግረ አ ስሙ ማን ነው እዚህ ስቶርም ይባላል ስቶርም አ ጸረፈንጂ ላይ ነው ምሰራ ጸረፈንጂ ነው ምሰራ አ ስለዚህ ምን ነው የሚያደርገው ከልጅነት ጀምሮ ያገኘው ስልጣና ነው ስልጣና ነው ከልጅነቱ ነው ያስለመድ ነው ከልጅነቱ ጀምሮ ያገኘው ስልጣና ስለሆነ ሁሉንም ይችላል ማለት ነው ስለዚህ ምንም አይነት የሚፈነዳ ነገር ካለ አሽተቶ ማግኘት ይችላል ማለት ይችላል ስለዚህ እሱን ብቻ ነው የሚሰራው አግኝ ብዙ ጊዜ አግኝቶ ያቃ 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 አ ስንት አመት ነው አለ አሁንስ ይሄ 10 አመት ነው 10 አመት ነው 10 አመት ነው አዎ ስለዚህ አሁን ሲሰራና ያለም ማለት ነው አዎ ሲሰራና ያለ እንዴ ነስኮ ሳሙና መሳይ ፈንጂ ነው ልቁት ይላል ፈንጂ በመጅዝም ተወረ አይ አይፈነዳም ለሊም ድነው የመጣው ፉዙ አይለችም ስለዚህ አሁን የኛን በደብቀው ነው ውሾ ፈልጎ ያገኘ አዎ የትኛው ላይ ደበቀ ውሻው ፈልጎ የማግኘት ያይኝ አይደለም ያይ አይደለም የለም ውሻ የለም የለም እዚህ ጋር ሲያገኝ መጮህ ነው ወይስ ይተኛል ሲያገኝ ይተኛል ፈንጂ አምካኝ አሉ እነሱ መቶ ነው የሚያነሱት ይህኛው ከዛሽ ጋር ስለሚጀምር ከዛሽ ጋር ያለው እዚህ ጋርም ይኛታል ቆይ እስኪ አይፈን አዳግኝ የምሬ ነገር አይፈን አዳም ብሎ ጨርሻለሁ ኪፖይ ካም ሲት ሰርች ምን እንደሚፈልግ ነግራ አ search ምልክት ሰጥቶኛል አግንቶ ተኝቷል ከነካ ስለሚፈነዳ ያቃል ከነካ ይፈነዳል መንካት የለበትም ከልጅ ነው ፎኩ ጥሩ አርግኝ ይደብቁት ብዬ አይ ሁሉን ደርሶ ቼክ ያደርጋል ከዛ በኋላ ሲመለስ ነው ቼክ ያደረገም ያገኘው ማለት ነው አሁን ሽልማት ይሰጣል ስለአገኛ ሽልማት ይሰጣል ጊድ ቦይ ካም ብራቭ ለያንዳንዱ ስራ ሽልማት ይቀበላል አያቻ ፈንጂ አገኛውን ሽልማት ተቀበለ ማለት ነው ስለዚህ አንድ ስራ በሰራ ቁጥር ይሸለማል ማለት ነው ይሸለማል ሽልማቷ ደሞ ኳስ ነች ኳስ ነው ይፈልጋል ኳስ ነው የሚያገኘው ለዚች ብሎ ነው ስራውን የሚሰራው አረባክ በእውነት ለዚች ምን ይጮትባታል ለመጫወቻ ነው አዎ መጫወቻ ነው ለሱን ለነሱ ምንም አይነት ነገርስ ብደብቀው መኪናውስ የትኛው አሁን መኪና ላይ መደበቅ ትችላለ መኪናውስ መደበቅ ትችላለ እኔ ራሴ ዛሬ ፈንጂ ለመድኩ እኔ ራሴ ፈንጂ ለምጀሉ ዛሬ እንታመንበታለን በውሸቻችን ስሙ ማን ነበር አልከ ስቶርም ነው የመጀመሪያው ስቶርም ነው አሁን የሚያሳየን ደግሞ ዴክስተር ይባላል ዴክስተር ካንተ ጋር ስንት ጊዜ ቆየሽ ከኔ ጋር 5 አመት ነው 5 አመት 5 አመት እነዚህ የሚፈነዱ ነገሮች ምናምን እንደየጊዜው ጊዘንትሩን እየተቀያየረ ነው የሚመጣውና በጣም ያነሰ ሳይዙን እየቀየረ አይነቱን እየቀየረ ይመጣልና በየጊዜው አዳዲስ ስልጠና ስለተሰጣሉ ማለት ነው አዳዲስ ስፈንጆችን ያመጣን ትሬኒንግ እናሰራቸው ስለዚህ አዲስንም ሁሉንም ይለምዳል ማለት ይለምዳል አዎ ስለዚህ አሁን ማን ነው የሚመጣው ዴክስተር ዴክስተር ተራው ና ዳምጦ መኪናውን አስየም ይጀምር በጣም ፈጣኝ በጣም ፈጣኝ
አሁን አግኝቷል ማለት ነው። እናመሰግናለን። እናመሰግናለን። ያው ፈንጁ የመጀመሪያው ላይ ምንም አልተሳካልኝም። ሁሉንም የደበቁትን አግኝተውብኛል። አሁን ደግሞ ያሽሽ ነው ተብሏል። እስኪ እሱ እናያለን። ሰላም። እሺ እናመሰግናለን። ኢንስፔክተር አያና ዳኙ ባላለ። እሺ ኢንስፔክተር ምንድነው የምናደርገው? አሽሽ ነው የምንሰራው። አሽሽ ስንሰራ ምንድነው የሚደረገው? አሽሹ ይደበቃል። ከተደበቀ በኋላ ውሾቹ ጠረኑን ያዩና ይሄዱና ያን ነገር ያገኙታል። ካለበት ቦታ ፈልገው ያገኙታል። ሃንድለሩ ወዳውኑ ያገኘውን በእጁ ብድግ ያደርግና ወደ ላይ ያሳያል። ለኛ ያመለክታል መገኘቱ ማለት ነው። እንተ ደግሞ ይሄንን ተደብቀና ነው ባሳየው መልኩ ያው ያለውን ነገር እናያለን ማለት ነው። በጋራ ደግሞ ሌላ አድል ተገኝቷል። አሁን ተደብቀ የድንጋይ ማት ነው ማረግበት። የድንጋይ ማት ለማሽተት እንደሆነ አርጌ ነው መደብቀው። የውሻ ስማ ነው ፎክስ። ቀበሮ ነች፣ ትልቅ ትመስላለች። ስንት አመቷ? 15 አመት። እሺ በቃ እኔ ደብቄ ጨርሻለሁ። አረ ለቀቅሻት? ተለቃ ነው የምትሰራው። ትፍራ የውሾቹ የአሰራር ሂደታቸው እንደየባህሪያቸው ይለያያል። የፈንጆች ከሆኑ ምንድን ነው የሚሆነው? ይህን ስራ በሚሰሩበት ሰዓት ይህን ነገር ልቀበል ብትል አይሰጡህም። ፈንጁ ስለሚፈነዳ በአካላቸው ላይም በሃንድለሩ ላይም በአሰልጣኙ ላይም ችግር ስለሚያስከትል የፈንጆቹ በርቀት ነው የሚቀመጡት። የአሽሾች ግን ጉዳትም ስለሌለው ችግርም ስለማያስከትል ወንጀልን ለመከላከል የምንጠቀምበት ስለሆነ በአፋቸው ይዘው ያሳያሉ። ካላሳዩም ደግሞ ቦታውን አግኝተው ባሉበት ቦታ ላይ ይቀመጣል። ይሄ ነው አሰራራቸው። ኮማንደር፣ ቀጣይ ምድረው ምናየው? ቀጣይ የምናየው የዝላይ ፕሮግራም ነው። የዝላይ ፕሮግራም ለትርኢት ነው ወይስ ምንድን ነው? ትርኢት ነው። ራሱን የቻለ ትርኢት ነው። መሰናክል ይባላል። አንድ ቦታ ላይ ሰባራ ፎቅ ካለ ወይም አስቸጋሪ ቦታ ካለ እንዴት ዘለው ገብተው ያን ቦታ ቼክ አድርገው መያዝ መፈተሽ እንደሚችሉ የሚያሳይ ነው። ሌላው የተስተካከለ አካል ቁመና እንዲኖራቸው የሚጠቅም ነገር ነው ይሄ። ይሄን በሚሰሩበት ጊዜ አካላቸው ይስተካከላል፣ ሰውነታቸው ቁመናቸው ይስተካከላል። ሁለተኛ ሌላም ቦታ ወጣው በሚንቀሳቀሱበት ጊዜ አስቸጋሪ አይሆኑም ማለት ነው። ለዛ ነው የሚጠቅመው። እስካሁን ድረስ ሁለት ሞክር ያለው አሁን ደግሞ ሶስተኛ ነው የመጨረሻ። እንዴት ነው? ሰላም ተነስተልኝ። እንዴት ነው? ተነስተላለህ። ማን ልበል? ስሜ ኢንስፔክተር ጋሻው ጽጌ ይባላል። ኢንስፔክተር ጋሻው፣ እስካሁን ድረስ ያየሁት ነገር በጣም ደስ የሚል ነው። ውሾች በጣም ጎበዞች ናቸውና አሁን ደግሞ የመጨረሻ ክፍል የእናንተ ነው ተብያለሁ። ምንድን ነው የምትሰሩት እናንተ? የኛ ዲፓርትመንታችን ጂፒ ይባላል። ጂፒ ማለት ጀነራል ፐርፐዝ ነው የሚሰሩት። ወንጀለኛን አባሮ መያዝ፣ አስክሬን ፍለጋ እነዚህ ስራዎች ይሰራሉ። ዱካ ክትትል፣ አንድ ወንጀለኛ ከአንድ ቤት እቃ ሰርቆ ቢወጣ ያ ወንጀለኛው የሆነ አሻራ ነገር ጥሎ ከሄደ ዱካ ያስፈልጋል፣ የሆነ ምልክት ነገር። በዛ መሰረት ውሻውን እናሸተውና ያን ሽታ ተከትሎ ወንጀለኛው ሄደብ ድረስ ይደርሳል። የሞተ ሰው ለምሳሌ በየጫካ ውስጥ ልብሱ የሆነ ጫማ ምናምን ነገር ደም የነካው ነገር እናገኛለን። ከአዲስ አበባ ፖሊስ ወንጀል ምርመራ ይመጣሉ፣ በደብዳቤ ይመጣሉ በትእዛዝ። ከዛ እኛ ደግሞ ከዚህ ውሻው ዝ እንሄዳለን። ከዛ ያንን ደሙን ወይ የሆነ ነገሩን ዱካውን ተከትለን ወይ እንትኑ ሬሳውን ፍልገን እንሄዳለን። ምናልባት ቀብረውት ሊሆን ይችላል በሚል ዱካውን ያን ተከትለን ይደለን ያለውን ነገር ያሳያሉ። አይ ስራው ማለቁ እኮ አይቀርም፣ ያው ትንሽ ሰዓት ስለሚፈልግ ነው። ሰዓት ይፈልጋል ትንሽ። አይ Thank you.
ናይስ ቦል አውት አውት አንተ የላለ ስልጌ ስልጌ ላለ ስልጌ ነው ባ ስልጌ ማምታቱስ ደሞ ቀማለ በቀን በጠራራ ፀሐይ ቁም ቁም ታፈጠ ቁም እየተባልከ ነው አንተ ስልክ የሰለከ የት ነው ያረከው አውጣና እዛ ጋር የራስ ስልክ አለ ግን አንተ የራስ ስልክ አለኝ አይ እኔ እኔ ስልክ አለ እኔ ነው እኔ ነው ታቢያ ነው ደናውላን ሰርታት ለለም አመሰግናለሁ ማነው ስም ሎጋይ ቲንክ ዲ ስልኬን አስመለሰልኝ ከዛ ውጪ እኔ በጣም ይገርመኝ ምንድነው በቀጥታ ወደ ወንጀለኛ ሄደም እንደሚደርስበት ያቀል መጀመሪያ እኔ እንደነነት ላይ ቆም ብሎ ወደ እኔ እየሮጠ መጣ እየሮጥ ከዚህ ስራ ነበር ቀጥታ ከፖሊሶቹ ጋር ሆኖ ወደ ወንጀለኛ ሄደ ስልኬን አስመለሰልኝ ያለና በጣም ይገርም ስልጣን ያወሰዱ በጣም ዲሲፕሊን እንዲሆኑ ሹሽ ናቸውና እንደዚህ ሰርተው ምን እንደም ይበልጥ ልጆቹ አመጋገባቸው እንዴ አመጋገባቸው በ24 ሰዓት አንዴ ነው የሚመገቡት በቀን ከአንድ ኪሎ በላይ ነው የሚመገቡት አንድ ሻ ምን እንደም ይበልጥ ስጋ ስጋ ስጋና በሳምንት 3 ቀን ደግሞ ከሩዝ ጋራ ስጋው ከሩዝ ጋራ ተደባልቆ ይስጣቸዋል ይበላሉ ወሩን ተመሰል ውሾቹ በጣም እንዲወፍሩ እንደ አይፈልግም ምሳ ቁርስ ምናምን ትና ይበሉ በ24 ሰዓት አንዴ ነው የሚመገቡት ለመሰለ ለስራም እንዲመቻቸው ለመቀላጠፍም መኪናስቱን ለመፈተሽም ለምንደሉ በጣም ወፍረው ስራውንም እንት እንዳይሉ ለማድረግ ተብሎ በ24 ሰዓት አንዴ የሚመገቡት በጣም ይገርማል። ስለዚህ በየክፍላቸው ነው የሚመገቡት? አዎ በየክፍላቸው የየራሳቸው ክላስ አላቸው ግን አሁን ግን እናንተ ለማሳየት እዚህ ደጃዎች ይገባሉ ይገባሉ በ24 ሰዓት ለቁ አንዴ ነው የሚመገቡት። ምንድነው የሚበሉት? ስጋ ስጋ ንጹህ ስጋ ቀይ ስጋ ነው የሚመገቡት። አና ደልኝ እንደው በቃ በቃ ወደ እዛ ከቤት ውጭ አንደራ አ